ጋሽ መሐመድ አንተ ልበልህ አንቱ? አንተ በለኝ። ለጨዋታችንም እንዲያምር አንተ ብልህ ነው የሚሻለው። አዎ በጣም አሁን መሽቷል። አንተ ግን ስብሰባ ላይ ነው ያለኸው። ሀብታምነት ሲባል ብዙ ጊዜ እንቅልፍ የለውም ይባላል። በቀን ምን ያህል ትሰራለህ? ምን ያህል ትተኛለህ? መጀመሪያ ይህን እድል ስለሰጠኝ አመሰግናለሁ። የአንተ ጓደኞች በአማላጅነት በጣም ቀን ሰሌሊት እያስቸገሩኝ ነበር። ይህንን መላው ኢትዮጵያ እንዲያውቀው እፈልጋለሁ። ምክንያቱም እንዳንተ አስቸጋሪ ጓደኞች ሁሉ አስቸጋሪዎች እንደሌሉ ብዙ ሰው እንዲያውቀው እፈልጋለሁ። ምክንያቱም አየህ ዓለም የተለያዩ ሰዓቶች አሉ። አሜሪካ በአሁኑ በቀን ነው። ዩሮፕም ገና አሁን ገና መዝጊያው አካባቢ ነው። ሳውዲም ውስጥም ወደ መተኛችን ሰዓት ነው። በዚህ ሰዓት ሁልጊዜ የእንቅልፍ ነገር የለም። እንቅልፍ አራትና አምስት ሰዓት ከተኛው በቂ ነው ለኔ። በተለይ በዚህ እድሜ ሰው እድሜው እየገፋ በሄደ ቁጥር የእንቅልፍ ሰዓት የሚቀንሳል ይባላል። ስለዚህ ብዙን ጊዜ የምተኛ ሰው አይደለሁም። አራት ሰዓት ነው አምስት ሰዓት በቂ ነው ለኔ። ከዓለም በሀብት 43ኛ ደረጃ ላይ ይዘሃል። ካለው አጠቃላይ የኢኮኖሚ ችግር አንጻር 43ኛነትን ጠብቀህ ነበር መሐመድ? አንደኛ እውነቱን ብነግርህ አታምንም። 43ኛ መድረሴን የሰማሁት ጓደኞቼ ከአዲስ አበባ ደውለው ነው። 43ኛ ልሆን፣ መቶኛ ልሆን፣ 200ኛ ልሆን አላውቀውም ነበር። ምክንያቱም ፎርብስ የራሱ መንገድ ነው ያለው። እኛን አይጠይቀንም። እኛን የሚያውቀው ነገር የለም። የምናውቀው ነገር የለም። እነሱ በሚፈልጉት መንገድ እያንዳንዱ ካምፓኒ አሁን ለጊዜው ብዙውን አሴቶችን የገበገሙት ባለው ፓብሊክ ነው ነው በዛ ባለው እንትን ነው እንጂ ሁሉን ነገር አውቀው አይደለም። ስለዚህ የአሴቱ ጉዳይ እንዳለ ሆኖ ካልኩሌትና ተገምግሞ ሲደረስበት አሴቱ የተነካ አይደለም። እርግጥ ነው ትርፉን ያው የዓለም ኢኮኖሚ ያላቸው ነገር የለም። ትርፍ ላይ ሁሉንም ነው የላቸው። ግን አሴቱ ያለ ነው። ይሄ አሴት አለ ኔት ወይ አርሴት ብለው ነው ያወጡት። ይሄ ግልጽ መሆን አለበት። አሁን ሪል ስቴትና አንተ የምትሰራበት ሪል ስቴትና የነዳጅ ዘይት የንግድ ዘርፍ እየተዳከመ ነው ይባላል። መሐመድ ሁሴን አላሙዲን ግን በተለየ ጥንካሬ በዘዴ ይዞታል እየተባለ ነው። ሚስጥሩ ምንድን ነው ጋሽ መሐመድ? እዚህ ሚስጥር የለም። እኔ መጀመሪያ አሴቶቼ መሬት ውስጥ ያለ ኦይልና ሪፋይን ፕሮዳክት ነው። እርግጥ ነው አሁን ባለው በኢሮፒያን ህግ እያንዳንዱ ሪፋይነሪ የሶስት ወር ሪፋይነሪ ኢንቨንቶሪ ይኖረዋል እና ኦይሉ እዛው ያለ ነው። ችግሩ ግን $90 ለባረል ወደ $40 ሲገባ የ$50 ልዩነት ያመጣል። የሚጎዳው ኢንቨንቶሪውን ነው። በ90 የገዛኸው 40 ቤት ሲገባ እና ለሚቀጥለው ወር ለሚደረገው ካልኩሌሽን የ$50 ልዩነት ያመጣል ካለ ኢንቨንቶሪ። ያ ኢንቨንቶሪ ማንን ነው የሚጎዳው? 7 እና 8 ወር ሰርተ ያተረፍከውን ገንዘብ ያንን ይሟጥጠዋል ማለት ነው እንጂ አሴትህ እንዳለ ሪፋይነሪው እንዳለ ነው፣ ስቶሬጁ እንዳለ ነው። ሁሉ ነገር ምንም የተረካ ነገር የለም። ሪል ስቴት ሲባል ሪል ስቴት የሚጎዳው ምንድን ነው? ከባንክ የተበደሩ ተበድረው ኢንተረስት ኑሯቸው ለመክፈልና ለመሸጥ ሲፈልጉ እኔ የገዛቸው ኢንተረስቶች በሙሉ የሚሸጡ አይደሉም፣ ተከራይተው ክራይ የሚያስገቡ ናቸው። ለዚህ ነው ያልተጎዳው። መሐመድ፣ የብዙ ሀውኖቹ ከቢል ጌት ጀምሮ ማየት እንችላለን። ፎርብስ ላይ የተቀመጡት ባለ ሀብቶች በአጠቃላይ ሀብታቸው ቀንሷል። ያንተ ግን እዛው ላይ ነው። ይሄ የሆነበት ሚስጥር ምንድን ነው መሐመድ? እዚህ ላይ ሚስጥር አይደለም። ይኸውልህ ብዙዎቹ ሀብታሞች ሼር ሆልደርስ ናቸው፣ ስቶክ ሼር አላቸው። ካልኩሌት ሲደረግ ነምበር ኦፍ ሼርስ ታይምስ ዘ ፕራይስ ኦፍ ዘ ሼር ነው። በዛ ሲደመር በዛ ምክንያት ነው ካልኩሌት ተደርጎ ይሄን ያህል ሀብት አላቸው የሚባለው። የኔ ለወጥ ያደረገው ምንድን ነው? ከሌላው ሳይሆን አሴቱ ነው። እኔ ያለኝ ሪፋይነሪ ነው፣ ያለኝ ቢልዲንግ ነው፣ ያለኝ ኦይል መሬት ውስጥ ነው። ያ ነው ልዩነት። አሴቱ ነው ካልኩሌት ያደረገው። ኦይል 150 በነበረበት ጊዜ ካልኩሌት ቢደረግ ነው የኔ አሴት የትና የት በደረሰ። ያ ነው ልዩነቱ። አየ ሼር ታይምስ ሼሮቹን ታይምስ ዘ ፕራይስ ኦፍ ዘ ሼር እና ያ ነው ካልኩሌት ሲደረግ ሼሩ ፕራይስ ሲሆን እነሱም ሀብት ወረደ።
እኔ ግን አሴቱ ካፌ ደበተው አሴቱ እንዳለ ሆነ። እንግዲህ ለሚገባው ሰው ይሄ ነው ልዩነቱ። ለማይገባው ግን መታረቀዋለኝ ቁጥር ለማያውቅ ሰው ይመስለኛል። የነ ቢል ጌት ለምሳሌ ቀንሰውም ነው አንደኛ የሆኑት። አንተ 9 ቢሊዮኑን ይዘህ ነው እንደውም የመጀመሪያው ይመስለኛል በ50 ልዩነት ወደ ላይ ከፍ ያለ ባለሀብት አንተ ብቻ ትመስለኛለህ። እንግዲህ አንደኛ እዚህ ላይ መድረሴን አላውቅም ነበር። እነሱ ናቸው እንግዲህ እንዲህ አድርገው ካልኩሌት አድርገው እዛ አድርሰውኛል። የኔን ሀብት ኢትዮጵያ ውስጥ እንኳ ያለው ምን እንዳለ አያውቅም። ጌስ አድርገው ነው ያመጡት። እዚህ ለወደፊቱ ኢንቨስትመንት ኦፊስ የሚሄደው አገር ውስጥ ገቢ የሚይዘው ምን ያህል ታክስ እንደከፈል ምን እንደበማየት ሊገነዘቡት ይችላሉ። እዚህ ላይ ምንም ችግር የለባቸውም። ግን እነሱ ጌስ አድርገው ነው ያወጡ። ስለዚህ አሴቱ እንዳለ ሆኖ አሁን ኢትዮጵያ ውስጥ ብታይ ብዙ ድርጅቶቹ አሴቶቹ እንዳሉ ናቸው። ወርቅ እናመርታለን፣ ወደ ኢትዮጵያ ዶላር እናስገባለን። ቆዳ እንልካለን፣ ወደ ኢትዮጵያ ዶላር እናስገባለን። ቡና እንልካለን፣ ወደ ኢትዮጵያ ዶላር እናስገባለን። ሻሂ እንልካለን፣ ዶላር እናስገባለን። ፍራፍሬ አትክልት እንልካለን። አሁን አባራች ጂቱ የሚባለው እሱ ነው እያመረተ ነው። በሳምንት 500 ኪሎ እየላከ ነው። እሱ አሁን ዶላር እያስገባ ነው። አበባም ዶላር እያስገባ ነው። እኛ ፎከስ ያደረግነው ኤክስፖርት ኦሪየንትድ የሆነ ድርጅቶች ላይ ነው እና ብዙ ሰው ለስራ የሚይዝበት ድርጅቶች ነው ፎከስ ያደረግነው። በዛ አሴት አይተው እነሱ ሊገመግሙት ይችላሉ። ለወደፊት ከአሁን በፊት ኖስ አማራህን ኢንተርቪው አድርጌ ነበር ከአሜሪካን እና ወደ 2 ቢሊዮን ዶላር መክሰሩን ነግሮ ነበር በዚሁ ሚዲያ ላይ። አንተ ደግሞ ካተረፉትና በቢሊዮነሮች ደረጃ ከ97 ተነስተው ወደ 43 ከፍ ያልክንህና እሱ እንደነገረኝ ከሆነ ሼር ነው የሸጠው። ብዙ ሼሮች ነበሩት፣ አንድ ላይ ነው ዳውን ያደረገው። አንተ ግን በዚህ አይነት አሰራር አይደለም ማለት ነው ሀብትህን የመሰረትከው? አይደለም። ምክንያቱም እኔና ቤተስቴን ብዙውን ካምፓኒ ሆን የምናደርገው እና ሼር አልገባ የሰውን ብር አልወሰድኩ፣ ሰውን አላከሰርኩ። ብከስር በራሴ ነው፣ ቢጨምር በራሴው ነኝ። ያው ነው እንግዲህ እንደምታውቀው። በአንድ ወቅት ሚሊኒየም አዳራሽ የተሰራው ለበዓሉ ነው፣ ከበዓሉ በኋላ ይፈርሳል የሚባል ነገር ነበረ። ይሄ አቋም ተቀይሯል ጋሽ ማመድ? በመጀመሪያ ሚሊኒየም አዳራሽ አንድ ነገር ስራ ሲባል በአስቸኳይ በዘጠና ቀን ውስጥ ስናቀርበው ይህን ያህል አገልግሎት ይሰጣል ብዬ አልገመትኩትም ነበር። ነገር ግን አሁን ለሀገሪቱ ያል የሚሰጠው አገልግሎት እየሰፋና እየበዛ ሄደ። ለማፍረስ እቅድ የለንም፣ ግን ያለን ምንድን ነው ፌስ ሊፍቲንግ እና አንዳንድ ነገሮች አካባቢውን ሰርተን የመለወጥ እንትን አለ እንጂ ለማፍረስ አያስፈልግም ብለን ወጥመናል ለጊዜው። ግን በዛ የታሰበ ሆቴል አለ፣ የታሰበ ጭጫዎች አለ፣ ሌላ መዝናኛዎች አሉ። እሱንና ቢልዲንጉን በሌላ መልክ እንለውጠዋለን ብለን ተስፋ አለ። በአንድ ወቅት ስትናገር ኢትዮጵያ ውስጥ ኢንቨስት የማደርገው በልቤ ነው ካለኝ ፍቅር፣ ባህር ማዶ ደግሞ ሌላው ቦታ ላይ በአንጎሌ ነው ብለህ ነበር እና አንዳንዶች እንዲብራራላቸው ይፈልጋሉ። ምን ለማለት ነው የፈለግከው? በመጀመሪያ በአንጎሌ የሚታሰበው ሞላው ዓለም ውስጥ የሚደረግ ኢንቨስትመንት እርግጥ ነው በአንጎል ታስቦ ኢንቨስትመንቱ ምን ያህል ነው፣ ምን ያተርፋል፣ በዚህ ጊዜ ይመልሳል የሚል ነገር ያስፈልጋል። ያ በአንጎል ታስቦ ኤክስፖርቶች መጥተው ወርደው ጥረው ይሄን ይመስላል ብሎ ይላል። ነገር ግን ኢትዮጵያ ውስጥ ያለው ኢንቨስትመንት የሀገሪቱ ለውጥ ስለምፈልግ አገቻችን ሀገር እኔ ተወልጄባት እኔ ግጥለው በወጣት ነግጠው አድጌ የእናቴ አደራ ስላለብኝ ያችን ሀገር በምንም አይነት በአእምሮ ብናስብ ብዙ ወጣ ውረድ ይኖረዋል። ምንም ውጤታማ ሊሆን ይችላል። ምክንያቱም ፈላጊ ሀገር ነን፣ ብዙ አንዳንድ ችግሮች አሉ። እነዛን ነገሮች ለማስተካከል ብዙ ወጥ ይኖራል። ነገር ግን በልብ የማስበው ያለኝ ፍቅርና ያለኝ ትልቅ ሀሳብ ነገዶች ሀገር በምንም አይነት በአእምሮ ሳይሆን በልብ ታስቦ ሀገሪቱን ወደፊት ለማበልጸግና ድህነት ድሃ የምትባለውን ሀገር ይህን ለማጥፋት ተነሳሱት አንዱ ሰው በመሆኔ በዛ መልክ ነው። በልጄ ነው እንጂ በአሁኑ ያላስበው ነው ያልኩት።
የኢትዮጵያ ፍቅር ግን ከልብ የመነጨ ነው። ያ የልብ ፍቅር ደግሞ ምንም የሚፍቀው የለም የሚገፋም አይደል። የተወራ ይወራ፣ የተፈለገ ሁሉ ነገር ይደረግ። ኢትዮጵያዊነት ማንም ቆዳዬን አይከፋትም። ምን ያህል ጊዜህን ኢትዮጵያ ውስጥ ታጠፋለህ? ምን ያህል ሀብቶችን እዚህ ሀገር ውስጥ ያሉትን ትቆጣጠራለህ? ጋሽ መሐመድ፣ አንድ ነገር ልንገርህ። እኔ በየሄድኩበት ሀገር የኢትዮጵያን ቴሌቪዥን አያለሁ። በየሄድኩበት የትም ግን ዩሮፕም ልሂድ የኢትዮጵያ ቴሌቪዥን አለኝ። የእኔን ቴሌፎን ቢል ብታይ 70% የኢትዮጵያ ኮል ነው እንጂ በደንብ እኔ ብዙን ጊዜም ባልታይ ድርጅቶች ውስጥም እየሄድኩ ዙሬ ባላያቸው የታመኑ ሰዎች አሉ። ሁላቸውም ድርጅታቸው ይሰራሉ። እርግጥ ነው ሰው የአቅሙን ያህል ነው የሚሰራው። አንዳንዱም አቅም አንሶት ሲለፋደፍ ታየዋለ፣ እንዳይወርቅ ትረዳዋለ፣ ታስብለታለ። ግን ያው ነው እኛ ሁሉን ሰብስበን ስለሆነ የምንሮ በትግህና በብርታትም ይሰራል። ትንሽም ከፍቶት የሚሰራም አለ፣ ታሞምም ይሰራል። ብዙ ጣጣ ውስጥ ነው ያለው ኢትዮጵያ ውስጥ። ግን ለወደፊቱ ወጣቱ ይተካቸዋል እያልኩ ስለማምን ወጣቱ እንግዲህ ወደፊት ገብተው ነገሮች ያስተካክላሉ አምንበታለሁ። ለእናት ሀገር የማያልቅ ፍቅር በተሰኘው ዲቪዲ ላይ ብዙ የረዳቸው ሰዎች እንዳሉ ቢታወቅም አሁንም ሼህ መሐመድ ሁሴን አላሙዲን የሚረዳቸው ዝነኞችን ነው የሚሉ አሉ። ምላሽ ምንድን ነው? ዝነኛ የሚባለው ማን ነው? ጥላሁን ገሰሰ ነው? ምን አለው? ምኒልክ ወሰነቸው ነው? ምን አለው? መንግስቱ ወርቁ ነው? ምንድነው? ዝነኛ ነበሩ እንጂ አሁን ዝነኞች አይደሉ። እነዚህ በጊዜያቸው ሰውን ሁሉ ረድተው አደስተዋል፣ ብዙ ነገር አድርገዋል። እነሱ ካተረዱ ማን ነው የሚረ? ዝነኝነቱ ምኑ ነው? የት ቦታ ነው? እነ ቋልስኛነት ዝነኛ የነበሩት የሚያሸክማቸውና የሚረዳቸው አቶ ሽጣሉ እነዚህ መጣል ነበረባቸው። እነዚህ ሁሉ መረዳ ሁሉ ኢትዮጵያ ህዝብ ለማውቀው ሰው አምጥቶ ሲነግረኝ ማንንም ከማንም አለኝ፣ ሃይማኖት አለኝ፣ ወገን አለኝ፣ ጾታ አለኝ፣ ሁሉንም ነው መረዳው። የተቻለኝን ያህል አረጋለሁ። በዚህ የበለጠ ምንም ማድረግ አይቻልም። እንግዲህ የኢትዮጵያ ህዝብ በሙሉ እንግዲህ ይረዳሉ ብዬ ብነሳ እኔ እንጃ እንግዲህ 80 ሚሊዮን ህዝብ የት በኩል እንደምገባ አላውቅም። ከዚህ አንጻር እንግዲህ የቻልኩትን ሁሉ እስከ ግማሽ መንገድ መጥቼ ሁሉን ለማስደሰት እየጣርኩ ነው እያልከኝ ነው? ብዙ ጊዜ የመጀመሪያው ሚሊዮን ከመጣ በኋላ ሚሊዮን ሚሊዮንን ይወልዳል ይባላል እና ሚሊዮን ሚሊዮንን ከወለደ ደግሞ ከመጀመሪያው ሚሊዮን በኋላ ብዙም አያደክምም የሚል አስተሳሰብ ያለው ሰው አለ። ምላሽ አለ? አንደኛ ሚሊዮን ለማምጣት ድክመት አለው፣ ሩጫ አለው፣ ጥንቃቄ ያስፈልገዋል። ሚሊዮን ደግሞ ሚሊዮን እንዲወልድልህ ተፈለግ አሁንም የበለጠ መስራት ያስፈልጋል። እንደ ሚሊዮን ሚሊዮን ይወልዳል ብለህማ የምጠብቀዋል የኔ ጌታ ቁጭ የበበላው። እስኪ ወደ ኳስ ሁሉ ሰውድህ፣ የቼልሲ ደጋፊ ነህ ሲባል እሰማለሁ። እውነት ነው መሐመድ? እንዲህ ያለ ነገር አይነካኝም። የአርሰናል አርሰናልስ? አርሰናል በጣም እደግፈዋለሁ። በጣም ወደው ቲም ነው። ቅዱስ ጊዮርጊስ ቼልሲን በለጠ መባሉን ሰምተሃል ጋሽ መሐመድ? እንግዲህ አንዳንድ ጊዜ ተነገረኛ የሰውረን ጋዜጠኛ የሰውረን ብያለሁ። የጋዜጣ ወሬ ሳይሆን አይቀርም እንደው እናንተ ያለውን በሩቁ ነው እንጂ በቅርቡ መቅረብ መጥፎ ነው። እስኪ እኔም የአርሰናል ደጋፊ ነኝ። ብዙ የአርሰናል ደጋፊዎች አርሰናልን ገዝተህ ደረታቸው ላይ የኢትዮጵያ አየር መንገድ እንድታስለጥፍላቸው ይፈልጋሉ። ምላሽ አለ? እሱ ቢሆን ደስ ይለኛል። ግን አርሰናልን ከመግዛትና ደጋፊ ከመፍጠር አላማ ላይ ያሉትን እርሻዎችን ማልማቱ ነው የሚበልጥ። አሁን ለጊዜው ያለኝ ፕላን ኢትዮጵያ ውስጥ የተቀረጿቸውን የእርሻ ልማቶች ላይ ፎከስ ለማድረግ ነው። እንደዛ ካልከው እንደውም አንድት ነገር ትዝ አለኝ። ከአሁን በፊት በ4 ቢሊዮን ዶላር ግብርናው መስክ ላይ ብርህን ኢንቨስት በማድረግ የኑሮ ውድነትን ተረት አደርጋለሁ ብለህ ተነስተሃል። ከምን ደረሰ እሱ ፕሮጀክት? አንደኛ ተረት አይደለም፣ ሀቅ ነው። የሚሆን ነው ደግሞ በቅርቡ ታዩታላችሁ። ወሬ ብቻ አይደለም፣ ሀቅ ሆኖ ስነ ስርዓቱን ይዞ በቅርቡ አሁን ስራ ይጀምራል። የመጀመሪያው እርሻችን በጋምቤላ ኤሪያ ነው። ከዛ ቀጥሎ አማራ ክልል፣ ከዛ ቀጥሎ ፓራሌል ነው የሚሄደው። አፋር ውስጥም ኦሮሞ ክልል ውስጥም አለ። እርሻዎች በሰፊው ለመስራት መንግስት ስለፈቀደልን እኔ ብቻ አይደለሁም፣ ብዙ የገልፍ ስቴት ኢንቨስተሮች እየመጡ ናቸው።
መሐመድ እስኪ ሀብት ሁሉ ቢቀርና በዚህ ዓለም ላይ ሁለት ነገር ብቻ ይኑርህ ብትባል ምንና ምንን ትመርጣለህ? በመጀመሪያ የምመርጠው የኢትዮጵያ ሕዝብ ሰላምና ጤንነት ነው። ይህ ሕዝብ ተጎድቷል፣ ተበሳቅሏል። አሁን አብረን አንድ ላይ ሆነን አገራችንን ለመገንባት ምኞት የምመኘው ነው። ለወደፊት የማየው ነው፣ የሚታይም ነው በቅርብ ጊዜ። ሁለተኛው ምርጫ ከህዝቤ ጋር በሰላም መኖር ነው የምፈልገው። ህዝቤና ሀገሬ ነው መልሱ ማለት ነው። በቃ ህዝብና ሀገር የበለጠ ምን አለ? ኔ ወንድም ሀብታምነት ሲባል ጮማና ውስኪ ብቻ የሚመስለን አለንና አላሙዲንና ሽሮ እንዴት ናቸው መሐመድ? እኔ እውነቱን ልንገርህ፣ ሽሮና እኔ በጣም የሚዋደዱ ጓደኛሞች ናቸው፣ የማይለያዩ። በሳምንት ቢያንስ ሶስት ቀን የማትቀመች ሽሮ ነገር። የጥላሁን ገሰሰን ዘፈኖች በጣም ተወዳቸዋለህ። ከታዳጊነት ህይወት ጋር የሚገናኝ ነገር አለ ጋሽ መሐመድ? በጣም በተለይ እባካችሁ እስራኤል ስራበት የሚለው ዘፈኑ በጣም ሁልጊዜ ትዝ ይለኛል። ተውኝ የሚልበት ጊዜ ነው። ስራችንን እንስራ ዘፈኑ ሁልጊዜ ትዝ ይለኛል። ለሚሊኒየሙ ታላላቅ አርቲስቶችን በማምጣት እንግዲህ ሚሊኒየሙን ልዩ አድርገዋል። እነ ቢዮንሴ፣ ሪሃና፣ ብላክ አይድ ፒስ ማን ያልመጣለ? እንዴት ነው ይህንን የሙዚቃ ኮንሰርት የመቀጠል ሀሳብ አለ? አንዳንዶች ተቋርጧል እያሉ ነው። በእውነት ኢትዮጵያ ጥሩ ነገር ማየት የለባትም የሚል የተጻፈ ጽሁፍ የለም። እኔ አይደለም ኮንሰርቱ እንዲዘጋጅ ያዘጋጀሁት። አሁን እኔ ሪሃና ምን ትመስላለች ብትለኝ እዛ ስቴጅ ላይ ነው እንጂ ያየኋት አላውቃትም። ሆቴልም ተቀምጣ ሂጄም አላየኋትም። ቢያንስ የመጣ ስቴጅ ላይ ነው እንጂ ያየኋት ሆቴል ውስጥ ተቀምጣም ሂጄ አልጠየኳትም፣ ልተዋወቃትም አላልኩም። ያልኩት እቺ ሴትዮ የኢትዮጵያ ሕዝብ የተለየ አፍሪካ ሕዝብ ነው እና መጥተው ይዋቸው አይተው ስለ ኢትዮጵያ ሕዝብ ስለ ኢትዮጵያ አገር ያውሩ ዓለም ላይ አስተዋውቅም በማለት ነው የሰራሁት። ለሀገሬ ለኢትዮጵያ ፒአር ነው እንጂ ገንዘብ ተርፎኝ ዘፈናቸው ጣፍጦኝ አምሮኝ አይደለም። ግን ለሀገራችን እነዚህ የታወቁት አርቲስቶች መጥተው ኢትዮጵያ ውስጥ ወጣቱም ይፈልጋቸዋል፣ አገሪቱንም ፒአር እንስራላት ብለን ነው። የፒአሩ አንዱ መንገዱ ይሄ ነው እና ደግሞ ተሰርቷል። ቢያንስ ስትሸለም የታየው የአዲስ አበባ ያሳየችው ሸው ነው። ይሄ ራሱ ትልቅ ነው ለኛ። ይህን ማወቅ ይገባናለኝ። መሐመድ አሁን 43ኛ ነህ። ከዓለም በሀብት ሁሉን ማድረግ የምትችል እንደሆንክ ይሰማኛል። አላሳካሁትም፣ ወደፊት አሳካዋለሁ የምትለው ነገር አለ? በጣም አለ፣ ብዙ አለ። እኔ ኢትዮጵያ ውስጥ ካሰብኳቸው ነገሮች እርሻና ማዕድን መስፋፋት አለበት ባይ እና እነዚህን ነገሮች ሁሉ ተሳክቶ ካየሁን አክል ከምኞቴ ከምፈልጋቸው አንዳንድ ነገሮች ተሟሉልኝ ማለት ነው። ብዙ መመኛቸው ነገሮች አሉ እየተሳኩ ናቸው። ድሮ ልክ ኢህአዴግ እንደገባ ምኞቴ ፕራይቬት ባንክ ሊኖር ነበር። እነሆ መንግስቱ አስተካከለው። ከዛ ቀጥሎ እነዚህ የኦይል ፒክ ካምፓኒዎች አገሪቱን ብቻዋ ሲበዘብዙ የነበሩ ለኢትዮጵያ ለችግር ይሰብዩ ነበር። እነሆ ተመሰረተ። ደህና ደህና ህጎች መጥተው ለኢንቨስትመንት ተመቻቸ። ብዙ ነገሮች እየተሰሩ ናቸው። ምኞቴ ለኢትዮጵያ አሁንም ለወደፊቱ እኛ የማዕድን አመራረችን በብዛት አምርተን ሀገራችን ስትመት ብዙ የማዕድን እድል አለ። እርሻ ላይ ግን ኮኦፕሬት እርሻዎች አሁን ገበሬ በሌለበት ቦታ ገብተን ከሰራን ለሀገሪቱ የምናወጣው ልጅ ይሄሉ የሚል አይደለም እና እኔ ብቻ አይደለም አንድ ጃ አጨበጭብም። ሁላችን ተባብረን ብንሰራ የሀገሪቱ ያለለው ሰፊ ሆኖ ነው የሚታየ። ከዓለም አሁን 43ኛ ነህ። ካለው አጠቃላይ ኢኮኖሚ አንጻር ቅድም የሆነውን ነገር ሁሉ ነግረኸኛል። አንዳንዶች ልግስናው ስጦታው ባይኖር ደረጃው ይበልጥ ይሻሻል ነበር ይላሉ። ትስማማለህ በዚህ? በምንም አይነት ልግስናው ነው ይህን ያመጣው ነው የምትለው? ልግስና ለግሰ ሰው ደስ ብሎት ማየቱ ራሱ ትልቅ ጸጋ ነው። ፈጣሪም እዛ ላይ ነው የሚረዳ። ለተቸገረ ረድተህ አገር ረድተህ የሚፈለገውን ነገር ሰርተህ ከደሀ ጋር ካልኖርክ ኑሮ የለም እና ልግስና በምንም አይነት ወደ ኋላ አይጎትትም፣ ወደፊት ነው የሚገፋ። ብዙ ጊዜ ሙዚቃ ትወዳለህ፣ ድራም እንደምትጫወትክ ባዮግራፊ ላይ ሁሉ አንብቤ ያለው እና ለሙዚቃ ያለ ፍቅር በትርፍ ሰዓትህን በምንድን ነው እንደ ሆቢ ለምሳሌ በረፍት ሰዓት የምታደርጋቸው ነገሮች? አይ ድራምማ ድሮ ቀረ። የዛሬ 4 ዓመት ነበር ድራም ጫወት ነው ትምህርት ቤቱ ነን። ግን ሙዚቃ እርግጥ ነው እኔ አሁን ስበር በአይሮፕላን ላይ በምንም ላይ
ደስ የሚለኝ አማርኛ ዘፈን መስማት ነው። የሀገርን ዘፈን ጥሩ አማርኛ ዘፈን በተለይ ኃይለኛ ግጥሞች አሉ። ግጥሞቹን ካወቅካቸው እንዴት ደስ እንደሚል ነግርሃለሁ። ዜማም ግጥሞ ወሳኝ ነው፣ ዘፋኙ ድምፅ ወሳኝ ነው። ግን የግጥሞቹ ነገር በጣም ደስ የሚሉ ግጥሞች አሉ፣ በጣም ኃይለኛ ግጥሞች አሉ። በምንም አይነት ልረሳቸው ማትችል። ያለው ሰው አላሙዲን ይባላል፣ ያጣው ደግሞ አጣሙዲን ሲባል ሰማ ነበር በፊት። የእናንተ የወሬ ሻጮች አባባል ነው እንጂ እኔ ያገኘም ያላገኝ ያጣም ሀብታም ነው፣ ያገኘም ሀብታም ነው። ምክንያቱም አተህም ተረስተህም ተኝተህ የምታድርበት ጉዳይ አለ፣ አግኝተህም ተጨንቀህ የምታድርበት ጉዳይ አለ፣ ስንት ነገር አለ። ተው ዝም ብሎ ይሄ የወረኞች እንትን ነው። እና እኔ እስኪ ቢሊዮነሮች ማህበር አላችሁ፣ ትገናኛላችሁ? ከቢሊዮነሮች ጋር ያለህ ግንኙነት አለ? አሁን ካነበብ ነው ዝርዝር እኔ አንዱንም አላውቃቸው። ሳውዲ ያሉትን በጥቂቶቹ በስራ ሳይሆን በሌላ መልክ እንገናኛለን። እንግዲህ ገዘር ላይ አንዳንድ ቦታ ላይ እንትብያ፣ ያው ግን ሌሎቹን አለም ላይ ያሉትን አረንጓዴ የሆኑ ቢጫ አላውቃቸው። ብዙዎች ቢዝነስማን መሆን ይፈልጋሉ። አንተ የደረስከ አንተ ማለት ራዕይ ነህ፣ መድረሻ ነህ። መሆን የሚፈልጉትን ታዳጊዎች ሲጠየቁ ሁሉ እንዳንተ ሊሉ ይችላሉ። እና ምን እንዲያደርጉ ትመክራቸዋለህ ጋሽ መሐመድ? አንደኛ ሀቀኛ ሆነህ መገኘት አለብህ። ሁለተኛ ለእኔ ሳይሆን ለእኛ የሚል አላማ ይዘህ መነሳት አለብህ እንጂ ብቻህን ዝም ብለህ አካል ብቻ ነው የምትቀረው። እዛው ራስን ስተገላበት ነው የምትቀርበው። ለእኛ ብለህ ከተነሳ ለሰውን ምጠቅማለሁ እኔ ምጠቀማለሁ ካልክ ዛን ጊዜ ራሱ ስራውም ይፈጠራል። ቢዝነስማን ለመሆን ቀላል ነው። ሀቀኛ፣ እውነተኛ፣ ጥሩ ስትጉ ሰራተኛ መሆን አለብህ። አለበለዚያ ጥቅም የለውም። ይሄ ነው ዋና። ብዙ ሰዎችን ነው የምታስተዳድረው፣ በስር ብዙ ሰራተኞች አሉ። ስለ እነሱ ስታስብ ምን ይሰማሃል? እኔ እነዚህ ሰዎች አንደኛ ጤነኛማ ሆነው ስራ አጥተው ስራ ፈት እንዲሆንም አልፈልግ። ድርጅቴ እንኳን አንዳንድ ጊዜ ምንም ውጤት ባያመጣ ሰራተኛው ግን እንዲጎዳ ልመኝ አልፈልግም። እኔ አንድ ነገር ልንገርህ። እኔ በመጀመሪያ ይህን እድል ስለሰጠኝ አመሰግናለሁ። ሁለተኛ በቅርብ ጊዜ ለኢትዮጵያ ቴሌቪዥን አንድ ኢንተርቪው እሰጣለሁኝ። በዛን ጊዜ በሰፊው ብዙ ነገሮች ለሀገር የሚጠቅም ነገር እንወያይ ይሆናል። ምክንያቱም አሁን በጣም ውጥረት ላይ ያለሁት ይችን የእርሻ ፕሮግራም በሰፊው ልጀምራት ስለፈለግኩኝ ቶሎ ብለን ከሳውዲ መንግስት ጋር የተነጋገርን ነው። በሰፊው ልነግርህ አልችልም። የሳውዲ መንግስት የሚደግፈው ነገር ነው። ለኢትዮጵያ ያለው አክብሮት የተለየ ነው። የኢትዮጵያ መንግስትም የሚያደርገው ያለውን በጣም አፕሪሼት ያደርጉታል። የኢትዮጵያ መንግስትም በሀይል እየታገለ ነው ብዙን ኢንቨስተሮች ወደ ሀገር በመለስ። እነዚህ ኢንቨስተሮች ገብተው ሀገሪቱን ለውጠው ለማየት ምኞቴ ነው። ለወደፊትም ብዙ ለውጥ እንደሚመጣ እኔ ተስፋ አለኝ። እንግዲህ ፈጣሪ ከኛ ጋር ይሆንና ይህን ለውጥ እኒህ ምን ዘፈልጋብዝህ መሐመድ? አንደኛ ስልኩ በጣም ስላስቸገረኝ ሰረቼ መረረኝ የሚለውን እሱን ዘፈን አዘፈንላቸው። ስለሰጠኝ አጥር ያለ መግለጫ በጣም ነው የማመሰግነው። አከብርሃለሁ፣ እወድሃለሁ። እኔም እወዳቸዋለሁ። ሀገሪቱን ለቁም ነገር እንምራታቸው። አመሰግናለሁ።